ያ ጥሪ የክተት ጥሪ ነው። ይህ ክተት ጥሪ ደግሞ ተከተሉኝ ነው። እንግዲህ አገር መሪ ነበሩ፣ ተከተሉኝ ማለት ጥሩ ነው። ዘመቻው በጥቅምት እንደሆነ ተነገረ። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ ለሚስትህ ለሃይማኖትህ ስትል በሐዘንህ እርዳኝ፣ ወስልተ ከቀረ ግን ኋላ ትጣላኛለህ። መንትያ መልእክት ያለው የውጫሌ ውል የጫረው ቁርሾ እንዲታከም ነጋሪት ተጎስሞበት ተቀስቅሷል። ጥሪው ሃይማኖትን አይጠቅስም፣ ብሔርን አይጠቅስም። መላው የኢትዮጵያ ሕዝብ ለዛ ጥሪ መልስ እንዲሰጣቸው ያደረጉት ጥሪ ነው። ለመላው የኢትዮጵያ ሕዝብ የተደረገ ጥሪ ነው። ሶሎዳና አዲ ተቡንን የመሰሉ የአድዋ ገመገምና ተራሮች ብሔራዊ የክብር ማህተም ሊይዙ የተጋድሎ ቀንዲል ሊሆኑ የእውነትና ፍትህ ምልአት ሊሆንባቸው እነርሱ ታድለዋል። ጌጃ ጋርቦ የሚባል የጦር መሪ ከሀዲያ እና ከከምባታ በባልቻ በራስ አባተ ቦሃ ያለው ስር ሆኖ ተደራጅቶ በነራስ ጎበና ስር ሆኖ ተደራጅቶ እስከ አድዋ ዘምቷል፣ ተሳትፏል። እንደ አንድ ኢትዮጵያ አካባቢ ማለት ነው። ልክ እንደነ ኮምሳ ሞሮዳ እና ደጃዝማች ጆቴ ከወለጋ እንዳደረጉት ሁሉ ትግል ከሁሉም አካባቢ። ስለዚህ ከሀዲያ ሜን ትግል አድርገዋል። በእያንዳንዱ ግዛት ያለው አስተዳዳሪ ጦሩን ይዞ ነው ወደዚህ የመጣው። ስለዚህ እያንዳንዱ ከወለጋ ብትሄጂ፣ ከባሌ ብትሄጂ፣ ትግራይ ዋና ተሳታፊው ነው። ከጎጃም ከጎንደር የታፈረችን የተከበረችን ደጅ ረግጦ እጥፍ ይዞ የተመለሰው ጠላት በዘመነ ጦር ተወግቶ ሳይሆን አንድነት ባደረጀው ጋሻ ተመክቶ፣ ህብረት በሳለው ጎራዴ ተቀልቶ፣ ሀገር እናት በምትባል አምባ ባለ ብርቱ ክንድ በተሰነዘረ ጦር ክፉኛ ቆስሎ ነው። ጦርነቱን ለመጨረስ ግን አቅም ያስፈልጋል። ኢትዮጵያ አቅሙ ምን ጊዜም ቢሆን ኢትዮጵያ ጨዋነቱ እንዳለ ነው፣ መከባበሩ እንዳለ ነው። ማንም ማንንም የናቀበት ሳይሆን የሁሉም ጉልበት የተፈለገበት ጦርነት ነው። ጨጨሆ ላይ እንገናኝ ይላል መካከለኛው፣ እንደዚህ ምን ችግር አለ አሸንጌ ላይ እንገናኝ ይላል። ከደቡብ የሚመጣው ከንጉሠ ነገሥቱ ጋር ወረኢሉ እንገናኝ ይላል። እንገናኝ ነው እንጂ አገኘሃለሁ ታገኘኛለህ አይደለም። የጦር አበጋዞቹ እነ ራስ መንገሻ፣ ራስ ወሌ ብጡል፣ ራስ አባተ ቦያለው፣ ደጃዝማች ባልቻ ሳፎ ሽ የገጠሩን አርሶ አደር አሰልፈው የጣሊያን ጄኔራሎችን የጦር መሪዎችን ሽንፈት ያላበሱት በጦር ማሰልጠኛ ገብተው በተማሩት ቴክኒክና ብቃት አይደለም፣ ሀገር በምትባል ብልሃትና ሚስጥር እንጂ። ከዚሁ አገር ትብብር የመጣ ጉዳይ እንጂ ከሰማይ የወረደ ስጦታ እንዳልሆነ ይታወቃል። ይህንን ለማድረግ ግን የተቻቻሉበት ጉዳይ የመደማመጡ ኃላፊነት ይሄ ነው ብሎ ኃላፊነትን የመሸከሙ የአገር ኃላፊነት መሆኑንም በጋራ መረዳቱ፣ የመጣው አጥፊ ጠላት ደግሞ ለአገርም ለወገንም አይበጅም ተብሎ የጋራ ስምምነትና የጋራ አቋም መያዛቸው የአንድን ጦርነት አቅጣጫ ወደ ድል ያመራዋል። ሀገር የድምር ውጤት ናት፣ ስታበራ ለጎረቤትም ትተርፋለች። አገራትም ይሄንን ድል ለህዝቦቻቸው ነፃ መውጣት ከፍተኛ የቅስቀሳ መሳሪያ አድርገው ተጠቅመውበታል።